ፍቅርን ተሰቅሎ ፍቅር በመስቀሉ እንደ ወንበዴዎች እርቃኑን ተሰቅሎ አባቱን በልጁ ቁጣውን ለማብረድ ያጥያት ዳ ጥሎ እንደ በግ ሲጎተት እንደ ጠቦት ሲነዳ እንደሌላው ረዳት ስጋው ተቦጭቆ አካላቱ ዝሎ ስለ ኃጢያት ቅጣት ምንም ሳይጠፋ አንዳች ሳይኖርበት ስህተት ሳይሰራ ፍቅር ፍቅር ተጨነቀ እጅክ ተሰቃየ በዚያ በተራራ በዘራ ጎልጎታ በልልታ ጎልጎታ በጩኸት አምላክ በዝምታ ቀራኒዮ በደም ንጹህ በመስቀል በሚስማር ሲመታ ቁስሎቹ ለቁስሌ ህመሙ ለፈውሴ ደሙ ለዳይ ባጢያት ላልያዝ አንገቴን ላልደፋ ለኖር ቀናብዬ እህህ እህህ መስቀሉ እህህ እህህ ስቃዩ ለኔ ተጨነቀ አባውም ሲመታው ጎረምሳው ተፋበት እጅግም ተናቀ ስቀለው ስቀለው እያሉ በጃቸው ሰቅለውት ስለነሱ ሞተ ሳይውቁት ገለውት እርሱ ሞተላቸው ሰማይ ተከፈተ ፍቅር ፍቅር የራስ የለው ጥቅሙን አልፈለገ መብቱን እንኳን ተወ ኑሮውን ለሌላው መብቱንም ለሌላው ስሙንም አልተወ የራሴ የሚለው ደሳሳ ጎጆ እንኳን ለራሱ ሳይኖረው ሁሉ የርሱ ሆኖ ሳለ ምንም እንደሌለው ፍቅር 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 እንደዚህ ነው ደሙ እንደ ጅረት ምድርን አጥለቅልቆ በጅራፍ ጀርባው ስጋው ተቦጭቆ ሲጣጣር ሲጎተት ተንገላቶ ዝሎ ደምግባት የሌለው መልኩን ሁሉ ጥሎ እንዲህ አማረብን ሞገስን አገኘን እዳችን ተከፍሎ በዚያ በመስቀል ላይ በዚያ በመስቀል ላይ እጆቹን እግሮቹን በሚስማር በስተውት እየገደሉትም ስለበደላቸው ለመና አብዝቶ ኦብዬ ብጮ ኦብዬ ብናገር አልወጣልሽ አለኝ ምናልባት ቢቀለኝ ጮህቴ ብረዳኝ ረድቼው አይደለም አግዥውም አይደለም ገድዬው ወደደኝ በነብዬ ወጣው በነብዬ ወጣው ከዚያ ከአዝቅቱ ከዚያ ከሞት መንደር ማቄን ጫርቄን ሳልል እጅግ በሚወደኝ በመስቀሉ ፍቅር በኔ ፈንታ ሞቶ ነጻነት ሚሰጠኝ ማንን አገኝ ነበር ለደሃደግ ወዳጅ ለመበለት ዳኛ ተወግራ ለምትሞት ሰምቶም ያልፈረደ ሆን አማጥያተኛ ልብሳይቶ የማይፈርድ ፊታይቶ የማይጠላ ከሚወዱት እኩል ለሚጠሉት ሞተ ለሰው ልጅ በሙላ እንባውነተኛ ሀዘንን የሚካፈል ከልብ የሚሰማው ጣልቆ ከውስጥ ገብቶ ስለኔ የሚገደው ፍቅር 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 እንደዚህ ነው በእሾ ጉንጉን ፊቱ በደም ታጥቦ በብዙ መከራ በሞቱ ታግሶ ተጠምቶ ተርቦ በመስቀል ላይ ጣሩ እንዲያተን ጠፍጥፎ ህይወትን የሰጠው ቅዱስ ሆኖ ሳለ ለኔና ለናንተ እርግማን የሆነው ፍቅር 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 እንደዚህ ነው ፍቅር እንደዚህ ነው ታለብኝ ሞት እንዳይገባ ከቤቴ ምድር ሆኖኛ ላባቴ አለፈለፈ የደካኔ ደምስላየው ከጉበኔ ሞት እንዳይገባ ከቤቴ ምድር ሆኖኛ ላባቴ አለፈለፈ የደካኔ ደምስላየው ከጉበኔ በመቃኔ በግንባሬ አሮገነት ሽሮ የሚያደርጋዴስ ወለልያስ ወግድ ፈጽሞ ኃይል ያለው የጌታ የኢየሱስ ያ ክብር ደሙ ነው
ስርየት ያለበት ፈውስ አሮገነት ሽሮ የሚያደርጋት እሱ ወደልል ያስወግድ ፈጽሞ ኃይል ያለው የጌታዬ ኢየሱስ ያክብር ደሙ ነው ደሙ ኃይል ጎልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ መድኃኒቴ ደሙ ኃይል ጎልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ መድኃኒቴ በቀ ቃል ኪዳን ላይ ሻር ሊፋልድ ደመሰስ ከቶ እንዳይሞከር ስለገባው ጠላት በደም ተማምሮ ሊገድለኝ ሊያጠፋኝ ጥርሶቹን አሽሎ ወደ እኔ ሲመጣ በራሱ ተማምሎ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደምን ቃል ኪዳን በደሙ አምኖ ሕይወት ሆነልኝ ነውሬን ሸፍኖ ሞት እንዳይገባ ከቤቴ ቅጥር ሆኖኛል አባቴ ባለፈ ሄደ ከኔ ደሙን ስላየው በጉበኔ በሰሩት ኃጢአት ልክ ማሰሪያ እንዲሆን ይሰው ነበረ የእንስሳቶችን አቅም ያለውማ ይሰረይለታል መስዋዕት የሌለው እያነባ ይኖራል አለ ግን በሰማይ የድሃ አደጋባት የሚራራ ሁሌ ለልጆቹ ሕይወት በጥረብ ሊጅኑ ፊቱ በኩልለት ታሪቅ ያየረ እሱ ሆነ መሥዋዕት ደሙ ኃይል ጎልበቴ ደሙ ስር መሠረቴ ደሙ ሆነኝ ብቃቴ ደሙ መድኃኒቴ ደሙ ኃይል ጎልበቴ ደሙ ስር መሠረቴ ደሙ ሆነኝ ብቃቴ ደሙ መድኃኒቴ አስጠቅቆት ነበር የሞትን መልአክ የእስራኤል ሰፈር ከቶ እንዳይታወቅ የተነገረው እንደዚህ ሆነው ደንበር ላይ ካለ ትቶ እንዲያልፍ ነው አዎ በኔ መንደር መታወክ አይሆንም አሳልፎ አይሰጠኝ የኢየሱስ ደም ዛሬም ተማመኝ ኮራ ብዬ ዳለው በደም ነው የገዛኝ ዋጋዬ ውድ ነው ደሙ ኃይል ጎልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ መድኃኒቴ ደሙ ኃይል ጎልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ መድኃኒቴ አለብኝ አለብኝ ምልክት አለብኝ እኔ አለብኝ አለብኝ ምልክት አለብኝ ሞት እንዳይገባ ከቤቴ አላባቴ አለፋለፈ ሄደ ከኔ ደሙን ስላየው ከጉበኔ ሞት እንዳይገባ ከቤቴ ቅጥር ሆኖኛ አላባቴ አለፋለፈ ሄደ ከኔ ደሙን ስላየው ከጉበኔ በመቃኔ በግንባሬ16 የትንሳኤ በዓል በሰላም አደረሰን አደረሳችሁ። ስሜ ዲቦራ አንተን ይባላል አሁን ማቀርብላችሁ ግጥም ነው የግጥሜ ርዕስ ክርስቶስ
የወደደኝ እርሱ የጠራኝም እርሱ በበሩ ገብቼ ዳንኩኝ በመንፈሱ ጎኑን የተዋጋ ደሙን ያፈሰሰ ችንካር ተቸንክሮ ስጋን ያቆረሰው በፍቅሩ ተይዤ በለጋስነቱ ለራሄ ብቻ በአምላክነቱ ነገሰ በልቤ ፈሰሰ መንፈሱ ሁለታው ብዙ ነው የኔማ ንጉሱ በአምላክነቱ ጌታ ሆኖ ሳለ ደሙን ያፈሰሰው በመስቀል ያዋለ ሙታን የሚያስነሳ ጨርቆ የሚያድን ድምጹን የሚያሰማ የሚታደገን ነውና ፈጣሪ የሁላችን ጌታ ናፍቆቴ ስለሆንክ በጸሎት ልበርታ ልበልህ ተባረክ ሁሌም ጧት ማታ ልበልህ ተባረክ ሁሌም ጧት ማታ ስለዳምጣችን አመስግን እንኳን ለ2016 የትንሳኤ በዓል በሰላም አደረሳችሁ አደረሳችሁ ሰሜናት ነኝ ሊባላል አሁን ማቀርብላችሁ ጥክስ ነው የማቀርብበት ቦታ ማርቆስ ምዕራፍ 16 ከቁጥር 1 እስከ 5 ሰንበትም ካለፈ በኋላ መቅደላዊት ማርያም ያዕቆብ እናት ማርያም ሰሎሜም መጥተው ሊቀቡት ሽቶ ገዙ ከሳምንቱም በፊተኛው ቀን እጅግ ማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ አክሰበክሳቸው ድንጋዩን ከመቃብር ደጃፍ ማን ያንከባልና ይባባሉ ነበር ድንጋዩ እጅግ ትልቅ ነበርና አሻቅበው ማይተው ድንጋዩ ከመቃብሩ ደጃፍ እንደተንከባለለ ተመለከቱ ወደ መቃብር ውስጥ ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ እንኳን ለ2016 ለትንሳኤ በዓል በሰላም አደረሳችሁ አደረሰ ስሚ ረዲ ታዲስ ይባላል አሁን ማቀርብላችሁ ጥቅስ ነው የጥቅሴ ርዕስ ማርቆስ ወንጌል ከምዕራፍ 16 ከቁጥር 6 እርሱ ግን አትደንግጡ የተሰቀለውን የናዝሬቱ ኢየሱስ ክርስቶስ ትፈልጉታላችሁ ተነስተዋል በዚህም ስፍራ የለም እነርሱ ያኖሩበት ስፍራ
ያላችሁ ክብራትና ክብራን እንግዶቻችን ጥሪ ተደረገላችሁ እንዲሁም ደግሞ በሚዲያ በእያላችሁበት ሆናችሁ እየተከታተላችሁን የምትገኙ ውድ ተመልካቾቻችን ፕሮግራሞቻችን ይከተላሉ። በዚህ በጉባኤ ውስጥ ቀደም ሲል የቀረበላችሁን ስነ ጽሑፋዊ ስራዎች ደግሞ ያቀርቡላችሁ ያዳ የድራማና ኬሮግራፊ ቲም በዚህ በቤተክርስቲያኒት ውስጥ ያደጉ ልጆች ናቸው። ሞራል አንድ ጊዜ ሞቅ አድርጋችሁ እንድትሰጡልኝ ጠይቃለሁ። ክብራትና ክብራን ተመልካቾቻችን ፕሮግራሞቻችን ይከተላሉ። አሁን እየተከታተላችሁ የምትገኙት ከአዲስ አበባ አጥቢያ ከኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን እየተላለፈ የሚገኘውን ልዩ የትንሳኤ በዓል ፕሮግራማችንን ነው። በእያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። ፕሮግራሞቻችን ይከተላሉ። አሁንም አብራችሁን ቆዩ። የመክሊታችን ጉዳይ በአንድ በጣም በተወደደና በተከበረ ቤተ መንግስት ውስጥ የሚኖር አንድ ጌታ ነበር። ጌታውም ከሚኖርበት የተሻለ ቤተ መንግስትን አሰርቶ ስለጨረሰ ወደ ቤተ መንግስቱም ለመሄድ ፈለገና በቤተ መንግስት ውስጥ ላሉት ባሪያዎቹ ካለውና ካከበተው ላይ ለአንደኛው 5 ለሁለተኛው 2 ለሶስተኛው 1 መክሊትን ሰጥቷቸው ወዲያውኑ ወደ አዲሱ ቤተ መንግስት ሄደ። አምስት መክሊት የተሰጣት ባሪያ ጌታዋን የሚያስከብር ልቡንም ደስ የሚያሰኝ ሥራ ደከመኝ ሰለቸኝ ሳትል ተጨማሪ 5 መክሊትን አተረፈች። ባሪያዋም ትርፋማ መሆኗን ባየሽ ጊዜ ደስተኛ ሆነች። ሁለተኛ መክሊት የተሰጣት ባሪያም ጌታዋን የሚያስከብር ልቡንም ደስ የሚያሰኝ ሥራ በጥቂቱም ሰርታ ተጨማሪ 2 መክሊትን አተረፈች። በትርፏም ደስተኛ ሆነች። አንድ መክሊት የተሰጣት ባሪያ ደግሞ ላላተርፍ ነገር እንደው ዝም ብዬ ጉልበቴ መበዝበዝ አለችና ጌታዋ የሰጣትን መክሊት መሬት ቆፍራ ቀበረችው። ንጉሱም ከረጅም ጊዜ በኋላ ድግስ አዘጋጅቶ ባሪያዎቹን ሊጠራ ወደደና ወደ ቀድሞ ቤተ መንግስት ተመለሰ። ባሪያዎቹንም አስጠርቶ እንዲህ ብሎ ጠየቃቸው። ከረጅም ጊዜ በፊት በዚህ ቦታ ላይ አንቺን ጠርቼ ከሁለቱ የሥራ አጋሮችሽ መካከል 5 መክሊትን ሰጥቼሽ ነበር። በይ መክሊቴን እስከነ ትርፌ ስጪኝ አለ። ባሪያይቱም ንጉስ ሆይ ባሪያህ ደስታህን ተፈልጋለችና አንተ የሰጠሃትን መክሊት ደከመኝ ሰለቸኝ ሳልል ሰርቼ 10 መክሊትን አግኝቻለሁ። ይኸው ንጉስ ሆይ ብላ ፊቱ ላይ አቀረበችለት። ንጉሱም በእርሷ እጅግ ደስ ብሎት ልቡም ሐሴትን አድርጎ ባረካት። ቀጥሎም ለሁለተኛይቱ ባሪያ ከረጅም ጊዜ በፊት በዚህ ቦታ ላይ አንቺን ጠርቼ ከሁለቱ የሥራ አጋሮችሽ መካከል 2 መክሊትን ሰጥቼሽ ነበር። በይ መክሊቴን እስከነ ትርፌ ስጪኝ ብሎ ጠየቃት። ባሪያይቱም ንጉስ ሆይ ባሪያህ ደስታህን ትፈልጋለችና አንተ የሰጠኸኝን መክሊት ደከመኝ ሰለቸኝ ሳልል ሰርቼ 4 መክሊትን አግኝቻለሁ። ይኸው ንጉስ ሆይ ብላ ፊቱ አቀረበችለት። ንጉሱም በጥቂቱ ታምነሻልና በብዙ እሾምሻለሁ፣ ወደ ጌታሽም ደስታ ግቢ አለና ቀጠለ። ለሶስተኛይቱም ባሪያ ከረጅም ጊዜ በፊት በዚህ ቦታ ላይ አንቺን ጠርቼ ከሁለቱ የሥራ አጋሮችሽ መካከል 1 መክሊትን ሰጥቼሽ ነበር። በይ መክሊቴን እስከነ ትርፌ ስጪኝ ብሎ ጠየቃት። ባሪያይቱም ንጉስ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ለዛም ብዬ መክሊትህን በምድር ቀበርኩት ብላ ከቀበረችበት ቦታ ላይ አውጥታ ሰጠችው። ንጉሱም
በእርሷ እጅጉን አዘነና መክሊቴን ለሌላ ታታሪ ሰው አደራ ብሰጠው እስከነ ትርፌ እወስደው ነበር አለ። አገልጋዩንም ጠርቶ መክሊቱን ውሰዱባት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጣልና ይበዛለትማል፣ ከሌለው ግን ያለው ይወሰድበታል አለ። ወዲያውም ወዳዘጋጀው ድግስ አትራፊዎቹም ባሪያዎች ይዞ ሄደ። እኛስ ብንሆን እግዚአብሔር የሰጠንን ጸጋ አገልግሎት እንደ ቀባሪው ባሪያ ቀብረኖ ይሁን? እርሱ ትርፉን ሲፈልግ የለም ባዮች እንሆን? በተጠራንበትና በተቀበልንበት በዛው ቦታ ላይ ትርፉን ይጠይቀናል። እናም አምላኳን ለማስደሰትና ለማስከበር ቃሏንም እንደ ጠበቀችው ታታሪ ባሪያ ያድርገን። አሜን። Yemskana palata alkun amesekna bezuta dergol ndietsna kaletn qaqat kota isma yeleni ያ ዘመን ካለፈ እንዳመሰግነው ድል ከሰጠኝ እኔ ዝማላል አምላኪ አክብረኝ ዘመን መጣልኝ ዘመን መጣልኝ ከልጅ ለማጠን ጣጣልኝ ዘራው ድረሰኝ መታደል ነው መታደል የጌታ ማገልገል መታደል ነው ሰተከኑይ ለብሽ ያዲስ ኪዳ ካህንኛ ገባና መልከው መቅረዝ የለኩሽ ተደርጎልኛ ተደርጎልኛ ዘመታ በኔ ቻምረብኛ ተፈቅዶልኛ ተፈቅዶልኛ የፈሰሰው ደመለብሎኛ ሰዋት ከተቀበለል የኔንም ዝማሪ እሱ ደስ ካለው ዘመኔ ይጠቅል ዘምሬ ዘምሬ መዝሙር አላቆመ ምስትንፋስ የስካለች በዚች ምድር ላይ ሌላ መስር አለኝ የተፈጠርኩት ስለዚ ማይደሉይ ያረግል አምልኮይ ያለኝ ይሄው ስጦታዬ ያርግል አምልኮዬ ያለኝ ይሄው ልልታዬ ይገባል እለዋለው በሙሉ ክብሩ ፊቱን እያየው ይገባል እለዋለው በሞገሱ ፊቱን እያየው ቃሉ ነግሮኛል ተከፍሏል ብሎኛል ቅድስተ ቅዱሳን መግባት ሆኖልኛል
ዘመን መጣልኝ ዘመን መጣልኝ ከልጅ ለማጠን ጣጣል ተራረሰኝ በታለለ መጣለለ ሰተከኑዬ ለብሼ ያዲስ ኪዳን ካህንኛ ገባውና መልከው መቅረዜን ለፍሽ ሰደርኩልኛ ዘመሩ ሰማው ቅዱስ ቅዱስ ይሉስ የማችር ውበቱ ሽታው ያውደኛል ያምልኮ መዓዛ ይሄብሉና ነፍስ አይቀርልኝ ወርዶ ሲሸፍነን የክብሩ ደመና ያረጋርግል አምልኮ ያምነኝ ይሄው ስጦታዬ ኢየሱስ ያረጋርግል ጎኛል ተከፍሏል ብሉኛ ቅድስተ ቅዱሳን መግባት ሆኖልኛል ቅድስተ ቅዱሳን መግባት ሆኖልኛል